ሃይ እንዴት ናችሁ? እሺ በዚህኛው ቪዲዮ ደግሞ ሎን ቡክ ላይ ከቴብሉ ላይ መርጠን እንዴት ወደ ኮንትሮሎቹ ላይ ፊል እናደርጋለን የሚለውን ነው የምናየው። ምንድነው የምናደርገው? ኮንትሮሉ ላይ ወይም ቴብሉ ላይ ራይት ክሊክ አድርገን ኢቨንትስ ከዛ ራይት ክሊክ ኢቨንትስ ብለን ኢቨንትስ ማውዝ ክሊክ ለቴብል ማለት ነው። ስለዚህ ቴብል ቡክ ሎን ሊስት ማውዝ ክሊክ ሲደረግ እዚህ ላይ ምንድነው የምናደርገው? አሁንም አድ ቡክ ላይ የሰራ ነው ስላለ እሱን ነው የምናመጣው። አንዴ ከሰራን ከዛ በኋላ ደግመን መስራት ብዙ ጊዜ አይጠበቅብንም። አንዴ የተፈጠረ ነገር ኮፒ እንጂ ደግመን አንፈጥረውም እንደማለት ነው። ስለዚህ ይሄንን ፔስት ካረኩ በኋላ ምን አደርጋለሁ? ይሄ ቡክ ሊስት ነው የሚለው እኔ ከቡክ ሎን ሊስት ላይ ነው እንዲያመጣልኝ የምፈልገው። ስለዚህ ከቡክ ሎን ሊስት ላይ ቴብሉን ወስዳለሁ። ከዛ ቴብል ላይ አሁን ጌት ቫልዩ አት ብዬ የተመረጠችዋን ሮል አገኝ ነው። የተመረጠውን ሮ ደግሞ በምንድነው ማገኘው? እዚህ ጋር እንደምታዩት ቡክ ሎን ሊስት ላይ ዶት ጌት ሴሌክትድ ሮ ስል ኢንዴክሱን ይነግረኛል። ስለዚህ ያንን የተመረጠውን ነው የምትሰጠኝ ማለት ነው የምለው። አሁን ቴክስት አይዲ ሎክ ይሄ በዚህ ኦርደር ነው ሾው ኦል ስንል በዚህ ኦርደር ነው ቴብል ላይ የተሞላው። ስለዚህ ሳነብም በዚህ ኦርደር ነው ማነበው። which means አሁን ሲቢኦ ቡክ ታይትል ላይ ላስቀምጥ ነው። ስለዚህ ሳነብ ከቴክስት ከኮምቦ ቦክሱ ላይ ሳነብ ጌት ሴሌክትድ አይተም ስለሆነ ያልኩት ሳስቀምጥ ደግሞ ሴት ሴሌክትድ አይተም ብዬ ነው ማስቀምጠው ማለት ነው። ስለዚህ ሴሌክትድ አሁን ይሄ ሴሌክትድ ኢንዴክስ ብዬ ኢንዴክሱን መስጠት እችላለሁ፣ ግን ዳታው ስላለኝ ሴሌክትድ አይተም ብዬ ዳታውን ሰጠዋለሁ ማለት ነው። ሶስተኛ ማን ነው? ሎን ዴት። ስለዚህ ቴክስቲ ሎን ዴት። አራተኛ ሪተርን ዴት። እዚህ ቴብሉ ላይ ባለው ነው እየሄድኩ ያለው ሪተርን ዴት። ከዛ አምስተኛ ሎንድ ቱ ቴክስቲ ሎንድ ቱ። እዚህ ሌሎቹ ትርፍ ናቸው እናጥፋቸዋለን። ይሄ 0 1 2 3 4 የሚለው በኦርደር ስለሆነ እሱን ምንም መንካት አያስፈልገኝም ማለት ነው። ሶ ሌትስ ሲ ራን አድርገን እንይ። ሾው ሎን ቡክ ሾው ኦል እና ከዚህ ላይ መፈልጋትን እመርጣለሁ ማለት ነው። ኦፕስ ክራሽ አደረገ እንዴ? እሺ አሁን ይሄ null pointer exception ችን ፎርማን ስነካት የቱ ጋር ነው ኤረር ያለው? እዚህ ሪተርን ዴት ላይ because አሁን currently የመረጥኩት ዴት ስለሌለው ማለት ነው። ሌሎቹን አያቻቸው ይቀያየርልኛል፣ ሁሉንም ያመጣል። ይሄኛው ግን ሪተርን ዴት ስለሌለው እዚህ ላይ ማሳየት ሲያቀተው ይሄ ኤረር ይመጣል ማለት ነው። set text የሚለው ባዶ የሆነበትና ኤረር ይመጣል። ስለዚህ ይሄንን ምንድነው ማድረግ ያለብኝ? if እንላለን ማለት ነው። እዚህ ጋር ሪተርን ዴት ላይ ዳታ ከማስቀመጥ በፊት if null pointer ስለሆነ ያለኝ usually null የሆነበት ይሄ ነው። ይሄ not null ከሆነ ሪተርን ዴትን ታነባለህ። ሌላው ላይ የሚቀየር ነገር አይኖርም። let's check show loan book show all now ይሄንን ክሊር እናርገውና አሁንም ኤረር ያመጣል ወይንስ? ግን አያችሁት ይሄንን ባዶ አያረግም። ስለዚህ ባዶ እንዲያረግ ምን ማድረግ አለብኝ? እዚህ ላይ if ላይ ዳታ አምጥተህ ታስቀምጣለህ፣ else ላይ ባዶ ታረጋዋለህ ማለት አለብኝ። ስለዚህ set text of empty string ማለት ነው። ናው ይሄ ሎድን ይሰራልኛል። ሎድን በዚህ መልኩ ፊክስ ካረግን በኋላ ሎድ የተደረገውን ዳታ እንዴት አድርገን አፕዴት እናደርጋለን፣ ሎድ የተደረገውን ዳታ እንዴት አድርገን ዲሊት እናደርጋለን የሚለው ነው የሚያሳስበን ማለት ነው። አሁን ክሊን ነው የምንፈልገውን ነገር ይሰራል ማለት ነው።
ስለዚህ ሎድ ማድረግን ጨርሰናል። አሁን ሎድ ያደረኩትን ዳታውን አስተካክዬ አፕዴት ስለው አፕዴት ያደርጋል፣ ዲሊት ስለው ዲሊት ያደርጋል የሚለውን ቀጣይ ቪዲዮዎች ላይ እናያለን። እናመሰግናለን። ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።